ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምናላችሁ ሰላም በእናንተ ላይ ይሁን። መልካም ለዛሬም አንድ አጠር ያለች ቪዲዮ ይዤላችሁ መጥቻለሁኝ። ለዛሬ ይዤላችሁ የመጣሁት ቴብል ኦፍ ኮንተንት እንዴት ነው አውቶማቲካሊ ልናወጣ የምንችለው፣ እንደዚሁም ደግሞ ሮማን ነምበርስ እንዴት አድርገን አሳይን ማድረግ እንችላለን። ፔጅ ብሬክ አድርገን ሮማን ነምበርስ እንዴት ነው ልንሰጥ የምንችለው የሚለውን ላሳያችሁ መጥቻለሁ ማለት ነው። ስለዚህ እስከ መጨረሻው ድረስ እንድትከታተሉኝ ጋብዛችኋለሁኝ። ቻናሉን ላይክ፣ ሼር እና ሰብስክራይብ ያደረጋችሁ ሌሎች ቪዲዮዎችን ተከታተሉ። እንደዚሁም ደግሞ አስፈላጊ ልትጠይቁኝ ወይም ኮሚኒኬት ልታደርጉኝ የምትፈልጉት ነገር ሲኖር በዚህ አድራሻ ልታገኙኝ ትችላላችሁ ማለት ነው። ስለዚህ ይህን አድራሻ እየተጠቀማችሁ ኮሚኒኬት አድርጉኝ። በዚህ ስልክ ወይም በዚህ ኢሜይል ታገኙኝ አላችሁ። መልካም፣ ወደ ዛሬው ስመጣ እንግዲህ እንዴት ነው ወርድ ላይ ማይክሮሶፍት ኦፊስ ወርድ ላይ እንዴት ነው ቴብል ኦፍ ኮንተንት ልናወጣ የምንችለው፣ እንደዚሁም ደግሞ እንዴት ነው ሮማን ነምበር አሳይን ማድረግ የምንችለው፣ ፔጅ ነምበር ስንሰጥ ሮማን ነምበር መስጠት የምንችለው እንዴት ነው የሚለውን አሳያችኋለሁኝ። በመጀመሪያ ምንድነው የምናደርገው? ዶክመንታችንን እንከፍታለን። ዶክመንታችንን ከከፈትን በኋላ አውቶማቲክ ፔጅ ነምበር እንዲሰጥልን ከፈለግን ምንጊዜም ሂዲንግ መስጠት አለብን ማለት ነው። ሂዲንግ እንሰጠዋለን። አውቶማቲክ ፔጅ ነምበር ሊያወጣልን የሚችለው ሄዲንግ ከሰጠነው በኋላ ለምሳሌ የመጀመሪያው ዲክላሬሽን ከሆነ ዲክላሬሽን ምን አደርጋለሁ? ሄዲንግ ዋን አደርገዋለሁ ማለት ነው። ሄዲንግ ዋንን እመርጥለታለሁ። ከዛ ቀጥሎ ያለውን ዲክላሬሽን ይኖረኛል። ያው እዚህ ውስጥ ሁሉንም አካታቸዋለሁ ማለት ሳይሆን ለእናንተ ማሳያቸው እንደ ሳምፕል ነው እንጂ ከዲክላሬሽን በፊት መኖር ያለባቸው ነገሮች ሊኖሩ ይችላሉ። እንደ ዩኒቨርሲቲያችሁ ፎርማት ማለት ነው። አክኖሎጅመንት ሊኖር ይችላል፣ ወይም ሌሎች ነገሮች ሊኖሩ ይችላሉ። ዲክላሬሽን ስቴትመንቱ ይኖራል። እኔ ግን አሁን ዲክላሬሽን የሚለውን ታይትሉን ብቻ ምን አደርገዋለሁ? ሄዲንግ ዋን ላይ ያስገባዋለሁ። አፕሩቫል ሺት አለኝ፣ እሱንም ሄዲንግ ዋን ላይ ያስገባዋለሁኝ ማለት ነው። እንደዚህ እያደረግኩኝ ሁሉንም ምን አደርጋቸዋለሁ? ሄዲንግ እሰጣቸዋለሁ ማለት ነው። እዚጋ እንደምታዩት ቴብል ኦፍ ኮንተንት አለ። ቴብል ኦፍ ኮንተንት ሄዲንግ ዋን ነው የሚሆነው። እሱም ቴብል ኦፍ ኮንተንትን ሄዲንግ ዋን ላይ እንደዚሁ አሳይን አደርግለታለሁ። ከዛ ቀጥዬ ሊስት ኦፍ ቴብልስ ይኖራል። እንዳልኳችሁ ይሄ ፎርማቱን ተከትዬ አይደለም፣ እኔ ለእናንተ ለማሳየት ያክል ነው እነዚህን እንትኖች ኮንተንቶችን ያስቀመጥኳቸው። ከዛ በኋላ አብስትራክት ይኖራል፣ ሊስት ኦፍ ፊገር ምናምን፣ በመካከል አክሮኒየምስ፣ እነዚህን የመሳሰሉ ነገሮች ሊኖሩ ይችላሉ። አብስትራክት ይኖረኛል። ከዛ በኋላ ሜይን ቦዲ ወይም ሜይን ፓርት ኦፍ ሪሰርች የምንለው ቻፕተር ዋን ብሎ ይጀምራል ማለት ነው። ቻፕተር ዋን የምለው ሄዲንግ ዋን ይሆናል። ከዛ በኋላ እነዚህ ቁጥር እየሰጠን የመጣናቸው ኢንትሮዳክሽን ሄዲንግ ቱ ላይ ይሆናል ማለት ነው። ለዚህም ደግሞ ኦብጀክቲቭስ ከሆነ ለምሳሌ የምለው እሱም ሄዲንግ ቱ ላይ ይሆናል። ሌሎች ሰብቶፒኮች ሄዲንግ ስሪ ላይ እያስገባኋቸው ሄዳለሁኝ ማለት ነው። ጀኔራል ኦብጀክቲቭ፣ እንደዚሁም እዚጋ እንደምታዩት ስፔሲፊክ ኦብጀክቲቭም ምን አደርጋለሁ? ሄዲንግ ስሪ ላይ ያስገባቸዋለሁ። ከእነዚህ ስር ሌላ ሰብቶፒክ አለኝ፣ ሄዲንግ ፎር ላይ ያስገባኋቸው ሄድና ከዛ በኋላ ምን አደርጋለሁኝ? እንደምታዩት እስከ አብስትራክት ድረስ ሮማን ነምበርስ ነው ሊሰጠው የሚገባው፣ እስከ አብስትራክት። ስለዚህ ከየት ጀምሮ ማለት ነው? ከዲክላሬሽን ጀምሮ እስከ አብስትራክት ድረስ ሮማን ነምበርስ መስጠት ከፈለግኩኝ አብስትራክት መጨረሻው ላይ ሄድና ምን አደርጋለሁ? ካስቀመጥኩኝ በኋላ ከርሰር እዚህ ጋር ክሊክ ካደረግኩ በኋላ ፔጅ ላይ አውት ላይ ይገባል። ፔጅ ላይ አውት ከገባው በኋላ ብሬክስ የሚል አለ እንደምታዩት። ዘን ኔክስት ፔጅ የሚለውን እመርጣለሁ። ስለዚህ አሁን ፔጅ ነምበር አሳይን ሳደርግ ከዚህ በላይ የነበረውና ከዚህ በታች ያለው ምንድነው ማለት ነው? የተለያየ ፔጅ ነምበር መስጠት እችላለሁ ማለት ነው። ከዛ በኋላ አሁን ብሬክ አድርጌዋለሁኝ። ስለዚህ ከዲክላሬሽን ጀምሮ እስከ አብስትራክት ድረስ ያለው ተመሳሳይ ፔጅ ነምበር መስጠት እችላለሁ ማለት ነው። አሁን ምን አደርጋለሁ? ኢንሰርት ላይ ገባና ፔጅ ነምበርስ መርጣለሁ። ከዛ በኋላ ቀድሚያ ፎርማት ፔጅ ነምበርስ የሚለውን መርጣለሁ። ፎርማቱን የመጀመሪያዎቹን ማድረግ የፈለግኩት ምንድነው? ሮማንስ ነው። ስለዚህ ሮማንስ የሚለውን መርጣለሁ። ስታርት አት ዋን ነው። ሮማን ነምበር ዋን ላይ ስታርት አድርግለዋለሁ። ኦኬ ለዋለሁ። ከዛ አሁንም ተመልሼ ፔጅ ነምበር ላይ ይገባለሁ። እዛው ላይ የትኛው ቦታ ላይ ፔጅ ነምበሮችን ማስቀመጥ እንደምፈልግ፣ ቶፕ ላይ ነው የፔጁ ላይ ወይስ ቦቶም ላይ ነው? ቶፕ ሆኖ ሚድል ላይ ነው? ከቀኝ በኩል ነው? ከግራ በኩል ነው የሚለውን መርጣለሁ። ከዛ በኋላ እንደተለመደው አብዛኛው ጊዜ ቦቶም ኦፍ ዘ ፔጅ ሆኖ ሚዲየም ላይ አስቀምጥልኝ ይለዋለሁ። እንደምታዩት ሮማን ነምበር ይሰጠኛል። ሮማን ነምበር ዋን ጀምሮ እስከ አብስትራክት ድረስ ሮማን ነምበር ሰጥቶልኛል ማለት ነው። ሮማን ነምበር 5 ድረስ ሰጥቶልኛል ማለት ነው።
ከዛ በኋላ ለሁለተኛው አሁን ሮማን ነምበርስ አይደለም የምሰጠው። ስለዚህ ምን አደርጋለሁ እዚህ ጋር ኢንሰርት ላለሁ አሁን ፔጅ ነምበር አስገባልኝ ይለዋለሁ። ፔጅ ነምበርስ ከዛ ፎርማቱን እቀይራለሁ። ፎርማቱ ኖርማል ነው። ስለዚህ ስታርት አት እለዋለሁ። ቀድሞ ከነበረው እንዳይቀጥል ከአንድ ቁጥር እንዲጀምርልኝ ስለምፈልግ ማለት ነው። አሁን ግን ስታርት አት ባለው ኮንቲኒው ፍሮም ፕሪቪየስ ሴክሽን ብለው ኑሮ 6 ብሎ ነው የሚቀጥለው። ሮማን ነምበር 5 ላይ ስላቆመ አሁን 6 ብሎ ይቀጥል ነበር ማለት ነው። ስለዚህ ምን አደርጋለሁ? ስታርት አት ዋን እለዋለሁ። ኦኬ እለዋል። ስለዚህ ኦኬ ስለው ምን ያደርግልኛል ማለት ነው? ፔጅ ነምበር ይሰጥልኛል ማለት ነው። አሁን እየሰራሁ ላለሁት ለዚህኛውም ማለት ነው። የምታዩት ዋን ብሎ ይጀምርልኛል። እዛ በኋላ ሌሎቹንም በሙሉ ከዚህ በኋላ እንደዚሁ ያደረገልኝ ይሄዳል ማለት ነው። ይህን ካደረግኩ በኋላ ቀጣዩ ስራ የሚሆነው ምንድን ነው? ቴብል ኦፍ ኮንተንት እንዴት እናወጣለን? ቴብል ኦፍ ኮንተንት ስር ሄድና እዚህ ጋር እንደምታዩት ምን አደርጋለሁ? ሪፈረንስ የሚለውን መርጣለሁ። ከዛ ቴብል ኦፍ ኮንተንትስ መርጣለሁ። ከዛ በኋላ ዲዛይኑን ያስመርጠኛል። ኦኬ ለዋለሁ። አውቶማቲክ ቴብል ኦፍ ኮንተንት እንዲሰጠኝ ማለት ነው። እንደምታዩት በዚህ መልኩ ያወጣልኛል ማለት ነው። ቴብል ኦፍ ዲክላሬሽን፣ ፕሮቫይሽን፣ ቴብል ኦፍ ኮንተንት፣ ሊስት ኦፍ ቴብልስ፣ አብስትራክት በሮማን ነምበር ሰጥቶኛል ማለት ነው። ስለዚህ እንደዚህ እያደረጋችሁ አውቶማቲክ ቴብል ኦፍ ኮንተንት ማውጣት ትችላላችሁ። እንደዚሁም ደግሞ ፔጅ ብሬክ አድርጋችሁ እንደፈለጋችሁ የፈለጋችሁትን አይነት ፔጅ ነምበር መስጠት ትችላላችሁ ማለት ነው ለስራችሁ። ቻናሉን ላይክ፣ ሼር እና ሰብስክራይብ ያደረጋችሁ ከኔ ጋር ቆዩ። መልካም ጊዜ ይሁንላችሁ።